ሰላም ጤና ፍቅር ውድ በመላው ዓለም ተገኙ የዩቲዩብ ቻናል ቤተሰቦች ለእናንተ ይሁን እንግዲህ ከሰሞኑ ትንሽ ተጠፋፍተናል ተከታታይ ስራ ያው በቅርብ ወደ እናንተ የሚደርስ ሰፊ ዝግጅት ለማድረግ እየሞከርኩ ነው እስከዛው እንግዲህ መቆየውን እንዘንድ ለዛሬ የጥላውን ተስፋኝ ስራ መርጫለሁ ሚስቴ ማነች የሚለውን ማለት ነው ምናልባት በታሪኩ ላይ ግርታ እንዳይፈጠር አንድ አዛውንት ናቸው እንግዲህ ታሪኩን የሚያጫውቱት ምንም እንኳን ያንን ታሪክ የሰማው ወጣት ያው በራሱ አንደበት ነው ያለ ቢያደርሰንም በስተመጨረሻ ላይ ግን ያው የታሪኩ ዋነኛ ባለቤት የሆኑትን እንግዲህ ሽማግሌ መልሶ በታሪኩ ውስጥ ታገኙዋላችሁ በተረፈ እንግዲህ እስኪ ጥሩ ጊዜ እንደሚኖራችሁ ተስፋ አደርጋለሁ ሐሳብ አስተያየት ስጡበት በላይክ በዲስላይክስ የሚገለጹ እንደታዳሚያን መልካም ቆይታ የጫካ ስሜ ፍልፍሉ ይባላል አሁን ካለውበት የሰው ጫካ ከሞላበት ከተማውስ መኖር ከመጀመሪያ በፊት በየዱራዱሩና ጫካ ውስጥ ባሉ የተለያዩ አሻዎች ከ8 ዓመት በላይ ኖር ያለው ጫካ መኖረው አውሬ አሊያም ከሰው ተቀላቅሎ መኖር የማይቻል ልዩ ፍጥር ስለሆነ አልነበረም በጊዜውና በእነሱ ምልከታ ትክክል የመሰላቸውን እኔም በጊዜው ትክክል የመሰለኝን ልፈጽም እንጂ አስተሳሰብ የሚያቀና ዕውቀትን አለያም ሀብትና መሪትን ሳይሆን ከፊቱ አደረ የታከለበት በቀደን አውርሶኝ ከሞቱ አባቴ ተቀበልኩትን ገሎ የመበቀል ውርስ ለመፈጸም ባጠፋውት ነፍስ ምክንያት ከሚደርስብኝ የበቀል ዱላና ቅጣት ለመደበቅ መኖሬን በዱር እንዳደርግ ግድ ሆነብኝ እንጂ ገና 18 ዓመት ሳይሞላኝ ከ2 ዓመት በፊት ከተለየኛ አባቴ የተሰጠኝን ነገር ቢኖር የምበቀለው እነማን እንደሆነና የታካባቢ ሊኖሩ እንደሚችሉና መሳሪያ ብቻ ነበር 18 ዓመት እንደሞላኝ ከአባቴ የተሰጠችኝን መሳሪያ ጠራርጌ እናቴን ተሰናብቼ ከቤት ወጣሁ ለ6 ወራት በአካባቢው ካለ ጫካ ውስጥ ተደብቄ የበቀል ኢላማዬን የሚያርፍባቸው ከአባቴ ነፍስ ዘራ አጥፍተው የተሸሸጉ 2 ሰዎች መውጫ መግቢያ ሳጠናና መች ጊዜ ተጠብቆ ቆየው በሶስተኛው ዓመት መገባደጃ ላይ ግዳጅን እንደፈጸም ከ3 ቀን በላይ በእግር ተጉዤ ከነበርኩበት ራቅ ወዳለ ሌላ ጫካ ገባው አልፎ አልፎ ከምኖርባት የጫካ ዋሻ በቅርብ ርቀት ባለች አንዲት ተራራማ መንደር እየሄድኩ የሚያስፈልገኝን ይዤ መለሳለሁ በ5 ዓመት ውስጥ ባሳቻ ሰዓት ራሴን ቀይሬ 2 ጊዜ ብቻ እናቴን ጠይቄያታለሁ ወደዚህ ከተሸሸኩበት ጫካ በቅርብ ርቀት ወዳለች የገጠር መንደር ግን በሳምንት ውስጥ ከ2 ጊዜ በላይ መሄድ ጀመርኩ በአንድ የገናው ዳመት ዕለት ወደ መንደሯ ጎራ ብዬ በግሬ ሳዘግም አንድ ጠላ ቤት በር ላይ እንደደረስኩ ሽቷ ወደኝ የሚያውቀኝ ሰው እንዳይኖር ፈራ ተባያልኩ ዘው ብዬ ስገባ አመት በዓል ስለነበር ከ3 ጎረምሶችና ከአንድ በእድሜ ጠና ካለ ሽማግሌ ውጪ ብዙም ሰው አልነበረም ነበር ጥገን ይዤ እንደተቀመጥኩ አንድ እድሜያቸው በ50ዎቹ አፋፍ ላይ የሚሆናቸው ባልቴት ጠላውን ፊት ለፊት ባለችው ትንሽ ጠረጴዛ ላይ እያስቀመጡ ደህና ልጅ አሉኝ ለሰላምታው ምላሽ ሰጥቼ ጠላውን አንስቼ ጎንጨት አልኩት አላወረድኩትም ግሩም ነበርና በአንድ ትንፋሽ ግማሽ አደረስኩት እቤት ውስጥ ያሉት 3 ጎረምሶች ስለ ባለጠላ ቤቷ ሴትዮና ስለ ባለጠላ ቤቷ ሴትዮ ልጅ ቁንጅና ከሚገባው በላይ ያደነቀ ያወራሉ ያኔ መሰለው በትይዛ እስካውን ባለማግባቷ ይደመማሉ እሷ እዛ የገጠር መንደር ውስጥ ዘናጭ የሆነ ቤት ሰርታ ለብቻዋ እየኖረች የሳቸው ጠላ መሸጥ አይገርምም እያሉ ያሽማጥጣሉ ሴትዮዋ ጠላውን ሊቀዱላቸው ጠጋ ሲሉ ወሬያቸውን ያቋርጣሉ ልጅቷን የማየት ጉጉት የጨመረ አልፎ አልፎ ወደዛ ጠላ ቤት እንደምትመጣ ስለሰማው ላይን ያዝስኪ ያደርግ ጠላውን እየደጋገምኩ በጠብቀም እሷ ሳትመጣ እኔ ሰከርኩ ጠላው በሳምንት ውስጥ ማክሰኞና ቀዳሚ ብቻ ነው የሚኖረው የኔም የማክሰኞና ቀዳሚ ውሎ ጫካ ሳይሆን እዛው ቤት ሆነ ከ3 ሳምንት የማክሰኞና ቀዳሚ መልስ በኋላ በአራተኛው ሳምንት ቀዳሚ ቁጭ ብዬ ጠላይን ሳጣጥም ድንገት ዘው ብላ የገባችውን ሴት ስመለከት የተሰማኝ ስሜት ከዛ በፊትም ከዛ በኋላ እስከ ዛሬ ድረስ ተሰምቶኝ አያውቅም ምድር ላይ ካሉ ሴቶች ሁሉ ውበት ቀምቶ ለሷ የሰጣት ነው የምትመስለው አይኖቿ ልብ ያሸብራሉ ሐር የመሰለው ቀጭን ወገቧ ላይ የሚንከባለለው ጥቁር አንጸባራቂ ጸጉሯ ለካ እስከ ዛሬ ጸጉራ ይቻላል የሚያስብላል ወደ ውስጥ ስትዘልቅ ከቀጭን ወገቧ ቁልቁል ግዛቱን እያሰፋ ሄደው ዳልያ ሲውረገረግ ቁጭ ብድግ ያሰኛል ጥርት ያለው ጠይምነቷ እንኳን ነጫጭባ ፈረንጃሉን እንኳንም ኢትዮጵያ ሆንክ ያሰኛል። ፈገግቷ ጆሮ ላይ ተተኮሰ ጥይት ይመስል ልብ ይነዳል። አንድ ባል አይደለም አንድ ክፍለ ጦር በውበታም በርክኮ የሚያስከትል ይሄን ሁሉ በትይዛ ያላገባችበት ሚስጥር ምን ይሆናል ኩለ ራሴ ቶልጄ ባደኩበትም ይሁን በርኩበት ሁሉ እስከ ዛሬ እቺን የመሰለሽ የውበት ሚስጥሩን እየገለጠባት ኮረዳ ተመልክቻለውቅም። ወይ ጣጣ ከፊቴ ተቀምጣ አይኔን እንዴት ከሷ ላይ ልንቀልና ለጣጣ የምትኖርበት መንደር በመሃላቸው ጫካርሻና ተራራ ያራራቃቸው እዚህም እዛም ተራራቀው ካሉት ወስም ቤቶች በቀር ብዙም ነዋሪ የለም። ለመንደሩ አዲስ እንደሆንኩ ታቋታል መሰለኝ ከናቷ ጋር ያውጋች አልፎ አልፎ እነኛን ውብ አይኖቿም ከብለል ያረጋች ተመለከተኛለች። እንደ ተቆጡት ህፃን ልጅ ይርበተበታለሁ። አለባበሷ ግን ከተሜ ቀመስ ትመስላለች። እንደውም ወደ ከተማ ባል ይኖራት ይሆን ካላት ታዲያ እዚህ ለምን ትኖራለች? ስፈራ ስቸር ቆይቼ አንድ ቃል ካፊ አወጣ። እናት አለም ጠላን ጠጣ፣ አባት አለም አልጠጣም። ደነገጡ። ስደነግጥ አይታ ይባስበት ይደንብር ብላ ነው መሰል ሳቋን ለቀቀችው። ስትስቅብኝ ወንድነቴ ኬት እንደመጣ እንጃ ፍርሃቱን ትቼ ደፈር ብዬ አጫውታት ጀመር። በስም ብቻ ማቀው ፍቅር እኔን ለመቆጣጠር ቀጠሮም አላስፈልገው አልቻልኩም። ከማክሰኞና ከቅዳሜ ውጪ ጠላል ሆነም አልኖርም ከተደበኩበት ዋሻ ወደሷ መሮጥ የየለት ተግባር ሆነ። እኔ ቀድሜ በፍቅሯ ቦርቅም እሷ ቀስ በቀስ ለምዳኝ ይሁን ወዳኝ እርግጠኛ ባይሆንም ስንለያይ ነገ ትመጣለህ ማለት ጀመረች። ማን እንደሆንኩ አንድም ቀን ሳትጠይቀኝ ለምን እስካውን እንዳላገባች እንድጠይቃት ሳትፈቅድልኝ ከሶስት ወር ምልልስ በኋላ ጠቅልዬ ቤቷ ገባሁ። በቃ ተጋባን። ተጋብተን በሁለተኛው ቀን ግራም ያጋባ ነገር ገጠመኝ። ማታ ጠገቤተኛችሁ ፍቅሬ እኩለ ሌሊት ካለፈ በኋላ ድንገት ስነቃ ጠገብ የለችም። ደነገጥኩ። ቤቱ ሁለት ክፍል ነው። ከተኛውበት ክፍል ተነስቼ ሌላኛው ክፍል ውስጥ መኖር አለ መኖር ለማረጋጋት ባሰብም ከማሰብ ውጪ ካልጋው ላይ መውረድ አቃተኝ። አልቻልኩም። በተፈጥሮ ከንቅልፍ ነቅተን ለመነሳት ከሚጫጫነን ስሜት እጅግ በላቀ ሁኔታ እንዳልነሳ ተጫጫነኝ። ቀና ማለት እየፈለኩ ቀና ማለት ተሳነኝ። እስርስር ድብት የሚያርግ መንፈስ ወረሰኝ። መነሳት እየፈለኩ መልሶ እንቅልፍ ጣለኝ። ወፍ ሲንጫጫ ነቃው። አጠገቤ ተኝታለች። ግራ ተጋባው። ሌሊት ካጠገቤ አጥዋት በልሜ ይሁን በሆነ መለየት ፈተና እንደሆነብኝ መምሸቱ አይቀርም ዳግም መሸ። ትናንት በነቃውበት በተመሳሳይ ሰዓት እኩለ ሌሊት እንደተሻገረ ነቃው። አጠገቤ ተኝታለች። ያን ቀን ደግሞ ከተናንቱ በተቃራኒ አንዴ ከነቃው በኋላ እንቅልፍ አልወስድ ብሎኝ ስገላበጥ ነቃ። አራተኛው ምሽት መጣ። ስንጫወት አምሽተን አራት በልተን ተኛን። በተለመደው ሰዓት በር ሲከፈት ይሁን ሲዘጋ እንጃ ብቻም ድምጽ የሰማው መሰለኝና ብንናልኩ አይምሮዬ ከተኛበት ቢነቃም አይኔ አልተገለጠም ነበርና እጅን ወደ ጎኔ ልኬ ዳበስ ዳበስ ሳደርግ ከፍራሹ አንሶላና ብርድ ልብስ ውጪ ማታ ጠገብ የተኛችሁ ሚስት የለችም። ፈራው። አይኔን መግለጥ ፈራው። በትግል የገለጥኩት አይኔ በፋኖሱ ብርሃን የኔና ጉዳ ጠገቢም የተኛሁበት ክፍል ውስጥ አለመኖሯን አረጋገጠልኝ። ቤት ውስጥ ምንም ድምጽ የለም። ጸጥ ረጭ ብሏል። መነሳት እየፈለኩ አልነሳም። መጣራት እየፈለኩ አልጣራም። ጭራሽ ከመነሳቴ ሐሳቤ ጋር ያልተናበበው አይኔ ካልተከደንኩ እያለ ይታገለኝ ጀመር። አይኔ እየተከደነ እንቅልፍ ሊጥለኝ ሲሞክር ላለመተኛት ያደረኩት ትግል ከውስን ደቂቃዎች መሻገር አልቻለም። መሸነፍ የገባኝ ጧት ስነቃ ነው። ሌሊት ያልነበረችው ሚስቴ አጠገቤ ጧ ብላ ተኝታ ራሷን አታውቅም። የኔ ፍቅር ማነሽ? አቅሌን እስካጣ በፍቅር መውደቄ ሆን ያቃዠኝ ያለው የፍቅሬ ደረጃ ይሁን ጥለሽኝ ወጣሽ ካጠገቤ ራክሽ እየመሰለኝ እንድጨነቅ የሚያደርገኝ ነው ወይስ የእውነት ነቅቼ ካጠገቤ ያጣውሽ ነው? እንደዛስ ከሆነስ በወድክ ሌሊት የትይርሽ ነው በይ። መቼስ በዛ የሰይጣን ሰዓት መብራት በሌለበት በዚህ ገጠር መንደር ውስጥ ከቤት መውጣት እንኳን ለሴት ለወንድም ያስፈራል። ታዲያ ምን ይሆንኩ ነው? የእውነት ነቅቼ ካጠገብ ያጠቼ ስኮነ ስለምንድነው ተነስቼ ሁለተኛው ክፍል ውስጥ ማለመኖርሽና ቤት በኩል እንደተዘጋ ከውጭውን ከውስጥ ማረጋገጥ ያቃተኝ? በሌሊት ካጠገብ የተነስተሽ የት ሄደሽ ነው አልነበርሽም ብዬ እንዳልጠይቅሽ ችግሩ ከኔ ከሆነ እንዳላስቀየም ይሰጋው። Alcuni boste, Berdilip Saman Solam Satelabs, Tazaragatabatania Chumistele, and that was I saw not on Mimoconio Batomati Fessas Batangala, Catachis Calayayo. Minoagallo, Yetadart am Yellow Betseon used Salamunu, our Negabay. Enegar and the Canizella, Betamasasionitakatala. ታምሪዮነ ቢነገር ለሊት ሰነቃ አጠገቤ ካለች ከነቃው በኋላ በጭራሽን ቀልፋ ያስደኝ በሚከተለው ቀን ሰነቃ ደግሞ አጠገቤ አትኖርም ግን መነሳትም አልችልም በዛ ላይ ወዲያው እንቅልፍ ይጥለኛል ጭንቀቴን ለማላወያው ያለውት ከሷ ውጪ ማንም በማላውቅበት ሀገር ነው ጭንቀቴና ፍራቴ ለሊቱን ብቻ ሳይሆን ቀኑንም ማጨለመብኝ ይሄን ጊዜ ነበር እናት ያለችኝ ነገር ትዝ ያለኝ ያባቴን የበቀል ውርስ ልፈጽም ስነሳ ብቻ ብርክ ካለችና ጉልበቶችን ይዛ ተው ልጅ የሰው ደም ደግ አይደለም በመድረም በሰማይም ሰላም አይሰጥህም የሰው ነፍስ ያጠፋ የሰላም እንቅልፍ የለው የገደለው ሰው ነፍስ ታስጨንቀዋለች አንድ ሰው ስትገድል በህይወት ዘመኑ የሰራው ኃጢአት በሙሉ ወደ አንተ ይዞርና እሱ ይጸርቃል አንተ ትኮነናለህ በመድረም በሰማይም ቡኩኖነ ትቀራለህ ይሄን ባለማድረግ አባትህን እንደከዳው ቃሉ እንዳላከበርክ አይሰማ ይልቅ እነሱ ስተታ አትድገሙ ካለፈ ነገር ማስቀጠል ያለብ ደግ ደጉን የሚጠቅመን እንጂ ክፋቱንና የሚያጠፋን መሆን የለበትም ይሄን የበቀል መንገድ አንተ ካላቆምኩ ማን ያቆማል ሰው በመግደል ጀግንነት ነው ብሎ ማሰብ ኋላ ቀር አመለካከት ነው ልጅ ተለመነኛ አትድባክ ለምኗን መቀበል ፈሪ መሆን ኮንድነት ዝቅ ማለት መስሎ ተሰማኝ እማምዬን ከጉልበቴ ላይ ያነሷትና ጥያት ወጣው ታዲያ ግብቼ ወርሳይ ሞላኝ መቋጠሪያው መፍሾም የማይታወቅ ፈተና ሲገጥመኝ እማማ እንዳለችው ያ ያጠፋውት ነፍስ በቁሜ ያቃጀኝ እንጂ የኔ ንግስት በለሊት የምትወጣበት ምንም ምክንያት ሊኖራት አይችልም ብዬ ራሴን ለማጽናናትም ለመኮነንም ወከርኩ ከብዙ አስጨናቂ ቀናት በኋላ አንድ ቀን ወደ ጫካው ርጄ ለብዙ ሰዓት ተቀምጬ ያሳለፍኳት እያንዳንዷን አስጨናቂ ቀን ስፈትሽ ሚስቴ ማታ ማታ ከምታደርጋቸው ነገሮች እስካሁን የተጋረደብኝና ያላስተዋልኩት አንድ ነገር ብልጭ አለልኝ በድንጋጤ ከተቀመጥኩበት ተነስቼ ቆምኩ በለሊት ካጠገቤ ሄደች በመሰሉኝ ቀናት በሙሉ ማታ ማታ ወደ ምኝታዬ ልሄድ ስል በአንድ ከቀንድ በተሰራ የጠላ መጠጫ ቀላስ ሙሉ ጠላ ተሰጠኝ ነበር አጠገቤ በነበረችባቸው ለሊቶች ምሽት ግን ያ ጠላ ተሰጥቶኝ እንደማያውቅ ተገለጠልኝ ከመኝቴ እንዳልነሳ ጣፍንጎም ይዘይ ሚስጥር ከጠላው ጋር የተያዘ መሆን አለበት አልኩ ከሩጫ በማይተናነስ እርምጃ ወደ ቤት አመራው ያን ቀን ማታ ጠላው አልተሰጠኝም እሷም ለሊት አጠገቤ ነበረች በሚከተለው ቀን ማታ ከራት በኋላ ለተኛ ስል ካጠጣለን ቅልፍ ይሆናል እያለች ጠላውን በዛው ማጠጫ ይዛልኝ መጣች ተቀበያት ወዶስ ገባውና ሳታይን ደፋውት መኝታዬ ውስጥ ገብቼ ተኛው በመምሰል እንቅልፍ ባይኔ ሳይዞር እየተጠባበኩ እኩለ ለሊት አለፈ በግምት ከለሊቱ 8 ሰዓት አካባቢ ድምፁ ቀጭን የሰው ሳቅ የሚመስል ጅብ ወዳለንበት ግቢ ተጠግቶ ማስካካት ጀመረ ትንሽ ቆይቶ የማስካካቱ ድምጽ እየቀረበ የሚያሽካኩት ጅቦች እየበዙ መጡ ድምጹን በሰማው በሰኮንዶች ውስጥ ጉደኛዋ ሚስቴ ድንገት ብድግ አለች ፊቴን አዙሬ በተኛውበት በድንጋጤ ላባ ዘፈቀኝ ፋኖሱን ይዛ ወደሚቀጥለው ክፍል ስትገባ በቀስታ ተነስቼ በመሃለኛው በር ጠርዝ አጮልቄ መመልከት ጀመርኩ ከመቀጽበት መሶብ ወርቅ ከሚባለው የመሶብ አይነት ውስጥ ቀጠል የመሰለ ነገር አንስታ አፋውስ ከተተችና ትርጉም ባልገባኝ ቋንቋ በጣም በፍጥነት እየለፈለፈች ከግንባሯ በላይ ያለውን የራስ ቅሏን ልክ እንደ ኮፍያ ከነጸጉሯ አልቃ መሶብ ወርቁን ከፍታ አስቀመጠችው ወንድነቴ ተፈተነ እግሮቼ መቆም ተሳናቸው በሩን ከፍታ ስትወጣ ከቆምኩበት መንቀሳቀስ አቃተኝ እዛው ተደግፍኩትን ግድግዳ ተደግፌ ቁልቁል ተንሸራተትኩ ቁጭ አልኩ ማነች ምንድነች ምን ላድርግ ሳትመለስ ውልቅ በየለጥፋ ያን ሁሉ አይቼ ማላቀው ልቤ ላይ የተቆለሉን የፍቅር ክምር በአንድ ጊዜ መናድ በአንድ ጊዜ መጥላት እችል ይሆን አረፈራው ጎበስ ጫካ ውስጥ ወይ ለመግደል ወይ ለመሞት ወስኜ ከአባቴ ጠላቶች ጋር ልፋለም ሶጣ ከነሱ ጋር ፊት ለፊት ስጋፈት ቅንጣት ታከል ፍራት ስላልተሰማኝ ጀግና ነኝ ብዬ አስብ ነበር ታዲያውን ያው ሁሉ እኔ ወዴት ሄደ ፍቅር ፈሪ ያደርጋል እንዴ ፍቅር ለካ ከጥይት በላይ ያስፈራል ፍቅር ለካ ከሞትም በላይ ያስፈራል ሞት ቢያስፈራኝማ በእኔ በፈራው አሁን የፈራውት ሞትን አይደለም ማለት ነው የፈራውት በሆነ ምክንያት ያፈቀርኳትን ላጣት ግድ ሊሆንብኝ መሆኑ ነው ያስፈራኝ ካሁን በኋላ ያን ደስ የሚል የፍቅር ስሜት ቀስ በቀስ ከልቤ ተኖ ሊጠፋ መሆኑ ነው ጨነቀኝ በህይወቴ እንደዚህ ቅጽበት ያስጨነቀኝ ነገር ኖር አይሆንም እሻውን ምን ላድርግ እዛ መሶብ ወርቁ ውስጥ ያስቀመጠችው ነገር ላይው ፈለኩ ተነስቼ ወደ መሶብ ወርቁ ተጠጋው እንዴት ልክፈተው እጄ አልታዘዛለኝ وند لجن مريت يتعلق عندي مصبر كنا لما كفت قلبت هاتا رحسين الرجال شيء السؤال لما طلعتم ما الرجال بينهم لموسن جزين لم يسفل لجن يسوق لبزو ديكا قراتا قابت شيء بقوم كبت كوتش هنا دمس يسموها مسالين بفتنة ودمني تيتمل شيء يميونون ست أبابك ملسو ست رجالة كقويتها وعلا بروسي كفت سمو بكوتوا دمس ودم صور كويه دشن دون تردو وديو ست تات أبتسمي ፊቴን ወደ ግድግዳው አዙሬ ወጪ ገቢ ትንፋሽን የተኛው እንዲመስል አደረኩት መታ አንሶላና ብርድ ልብሱን ገልጣ አጠገቢ ስትተኛ ያቺ ማፈቅራ ቆንጆ ሲሳቱን የሆነ አውሬ አብሮኝ የተኛ መሰለኝ ቀፈፈኝ ገለይ ከገሏ እንዳይነካካ ወደ ግድግዳው ተለጠፍኩ ለደቂቃዎች ቁና እየተነፈሰች ቆየችና ለምን እንደሆነ ፊቱን አዙረ የምትኛው ብላ ጎትታ በመገልበጥ በጀርባ አንጋለለችኝ بدق بلا على لا جوبالج خدي لا كوتشالج عينين لما قلت دفرتاتو غومبس بلا كنفرين غورسچو تنفاشات طري كنفرين دمدمالي كودي وسط انداش نجر سيغلابت تسمعي طول ولا درغي اندفلجچ ستادرغي اسكتچرس عينين چفني مزلقو كباد يميونبت غيزي لا درسكو عينين غلطكو لا لا يمتچفرون سيت شقب تملكتكوات راسوانچ صغروا فيتوان شفنوات قلقل يزنافلال አቤት ውበት አቤት ጭንቀት ወርዳ ተዘረረች በተኛችበት ጥያት ልጠፋ አሰብኩ እንጂ አላደረኩም ነጋ ተነስቼ ቁርስ ሳልበላ ወደ ዋሼ ወደ ጫካርኩ ከራሴ ጋር ስማከር ከራሴ ጋር ስከራከር ከራሴ ጋር ስጣላ ቀኑ ተጋመሰ ወደ ቤት ተመለስኩ በጧት ተነስቼ መጥፋት ያስቆጣት ዝምታ ያስጨነቃት ምን ሆናል ይያለች በተደጋጋሚ ብትጠይቀኝም መልሴ ምንም ብቻ ነበር ሁለት የመጥቀናት አለፉ ባፈቀርኳት የመጀመሪያው የፍቅር የቴላ የተጫወተችውን ፍቅሬን በእንጭጩ አምከና ልቤን የሰበረችውን እቺ ሴት ማንነቷን አጋልጬ በኖርችበት መንደር ላሽማቀቃት ወስኜ ነበር ከጫካ የተመለስኩት ያን ካደረኩ በኋላ ስፍራውን ለቅቄ እግሬ ወደ ወሰደኝ ልሰደድ ዝግጅቴን አጠናቀቅኩ እንደተለመደው በመጀመሪያው ቀን ያልተሰጠኝ ጣላ በሁለተኛው ቀን ማታ ለተኛ ስል ጠብቃ ሰጠችኝ ሳተኝ እደፍቼው ተጠቅለየተኛው እኩለለሊት እንዳለፈ ልክ እንደከተናን ተወዲያው ጅቦች ጥሪ ድምጽ አሰሙ ቤቷን ከበው በጩኸት አነቃቋት ብድጋለች አይኔን ገለጥኩ ተነስተው ረደች ወደሚቀጥለው ክፍል ስትሄድ ተነሳውና ተደብቄ ማየት ጀመርኩ ቅጣሏን በልታ እየለፈለፈች የራስ ቅሏን ከቀንደዋ በላይ እንደ ጄሪካን ክዳን ከፍታ ጸጉሯን ጠቅለል አደረገችና መሰወርቅ ውስጥ አስቀምጣ ወጣች ውስጤ ፍርሃት የሚባል ነገር ሳይሰማኝ ፈጠን ብዬ ፋኖሱን አጠፋውና የቤቷን መስኮት በትንሹ ከፍቼ ወደ ውጭ ተመለስኩ ከስድስት በላይ የሚሆኑ ነጭና ጥቁር መልክ ያላቸው ጅቦች ግቢው ውስጥ ተመለከትኩ እንደወጣች አንደኛው ጅብ ጀርባ ላይ ቂባለች እየጋለበችው ቤቱን ሶስት ጊዜ ከዞረሽ በኋላ ወገቡ ላይ ስትወርድ ባለ ሁለት እግሯ ሴት ባለ አራት እግር ጅብ ሆነች አይኔን ማመን አቃተኝ ጠፍቶ የነበረው ፍርሃቴ መልሶ ተቆጣጣረኝ እሷ ፊት ሌሎቹ ከጀርባ እየተከተሏት የሰራያ ድምጽ ያሰሙ ከግቢው ወጥተው ተፈተለኩ አቤት ውስጥ ጥቁር ፌስታል ፈልጌ እንዳገኘው ቀጥታ ወደ መሶብ ወርቄ እጄ አይኔን ጨፍኜ ውስጥ ያስቀመጠችው እንደ ኮፍያ የሚመስል የራስ ቅል ከነጸጉሯ አውጥቼ ፌስታሉ ውስጥ ከተተኩ በሩን ከውጭ ስለዘጋችው ይዤው በመስኮት ወጣው ግቢው ውስጥ ወዳለው ማድቤት ገብቼ በፌስታል ያስኩትን እዛው ማድቤት ውስጥ ጠግ ላይ ካለ አንድ ማዳበሪያ ውስጥ ደብቄ ቀድሜ ማድቤት ያስቀመጥኩት መሳሪያን ይዤ ቁጭ አልኩ ፍቅሯን ከነሰንኮፉ ከውስጤ ነቀየ ለመጣል መጨረሻውን ለማየት ቁጭ በለም የተፈጠረው ያልጠበኩት ነበርና ክፉኛ አስደነገጠኝ እንደመጣች ገብታ ጸጉሯንና እኔን ከነበርንበት ስታጣ በሯን ዘግታ ሪቷን አቀለጠችው አረጉዶኛለው ያዙልኝ እንዳያመልጥ እሪ ያለች በዛ ወድክት ለሊት መንደሯን በጭወታ እናወጠች የመንደሩ ሰው ዱላ ያለው ዱላውን መሳሪያ ያለው መሳሪያውን ይያዘ ግቢውን ወረረ ተጠግተው ምን ሆነሻል ምን ተፈጠረ ይያሉ በሩን ሊከፍቱ ሲሞክሩ እንደዛውና እንዳይመለከቷት በሪ እንዳትነኩ እንዳትገነጠሉ ይልቅ ሄዱና ሰውየውን ካለበት ይዛችሁ አምጡልኝ ትላለች ዘመዷ ነው መሰለኝ ሁኔታው ገብቶት ይሁን አይሁን ባላውቅም በሯ ላይ ቆሞ በሩ እንዳይከፈት መከላከል ጀመረ የተወሰኑ ሰዎች እኔን መፈለግ ጀመሩ አማራጭ ስላልነበረኝ መሳሪያና አቀባብዬ አንድ ሰው እንዳይጠጋኝ ይያልኩ ከተደበኩበት ማድቤት ወጣው ድርጊቴ የማልወጣው ወጥመድ ውስጥ እንደከተተኝ ተረዳሁት እሪ ስትል ሰምቶ የተሰበሰበው የመንደሩ ኗሪ በሷ ማንነት ከመደነቅ ይልቅ ለኔ ህይወት ማዘናቸውን ሲገልጹልኝ ነው ግራ ገባኝ ፍርሃት መላኔነቴን እያናወጠው ምንም አታረገኝም እኔ ለሷ አንሼ ነው ጭራሽ ለኔ የምታዝኑት ይያልኩ ስጮ አንድ ፊቱን ስመለከተው ያዘነልኝ የሚመስል ሰው ጠጋለኝና እስቲ ነው ዳጂ ምን አይነት የማትወጣው ጉድ ውስጥ ራስን እንዳስገባ ይገባል መሰለኝ ይልቅ ደምጽና ጥፋና ጸጉራን የት እንዳደረከው ተናግረም ተማልጥበትን መንገድ ፈልግ እንጂ ባንተ ቤት ስለነሱ መንደሩ የሚያውቅ መስሎ ጉዳቸውን አጋልጠ በድንጋይ ተውግራ ምትሞት መስሎ ከሆነ ተሳስተሃል ወዳጅ እዚህ መንደር ውስጥ ዘርማን ዘሮቹ እንዳለ እንደዛው ናቸው ሰፈሩን ጥለክ አልጠፋ ከልብስ በስተቀር ለቀብር እንኳን የሚተርፍ ነገር እንዳይኖር በጫጭቀው ደብዛን ነው የሚያጠፉልህ ይሁን ቀስ ብለው ወደዛ ተመልከት እነዛ እዛ ጋር ያናቸው ደም እንደለበሰ የቆሙት ሶስት ሰዎች ሁሉም የሷ ዘሮችና እንደሷው ናቸው እዛ ጋር ያሉት ሁለት አክስቶቿም እንደሷ ናቸው እናቷም ያው ነች እንዴት አርገ ነው ከነሱ መንጋጋ የምትተርፈው እኔ ያዘንኩት ለሷ ሳይሆን ላንተ ነው ሲለኝ ብርክ ያዘኝ መሞት ካልቀረ አሟሟትም ይለመናልና የነሱ መጫወቻ ከመሆን የቆምኩባት ምድር ተከፍታ እንድትጠኝ ለምንኳት አሁን አካባቢው ሚሊሻዎች ስላሉ ምንም ማያረጉ መኖር ከፈለክ እዚህ ቆመ መነታረክን ተውና ቀኑ ሳይጨለምም አሁን ኑር ቀጥፋ አምልጣለኝ ለዚህ ሰው ጸጉራ ያለበትን ነግሬው አውጥቶ እንደሰጣቸው እንዳመልጥ ከጀርባ የቆሙ ሰዎች ገለላሉ መንደሩን ጥይ ተፈው በሩጫም በርምጃም ሚዳ ተራራውን ያቋረጥ ቀኑ ሙሉ ተጉጂ ዛፍ ላይ ወጥቼ ለመተኛት ጫካ አስካገኝ ስጓዝ ለሊቱ ተጋመሰ ጫካው ሳይገኝ አጉል ቦታ ላይ አውላላ ሜዳ ላይ ከርቀት ድምጽ ሰምቼ ዞር ስል ጥቁርና ነጭ መልክ ያላቸው አይናቸው የሚያበራ ከአምስት በላይ የሚሆኑ ጅቦች በከባድ ፍጥነት እየጮሁ ወደኔ አቅጣጫ ሲመጡ ተመለከትኩ መሮጥ በፈልግም እግሬ አላላውሳለኝ በዛሽ በመጨረሻው የጭንቅና የሞት ሽረት ሰዓት ራሴን ማረጋጋት ይቻልኩት በሙሉ ማድረግ እንዳለብኝ ለማሰብ ጊዜ አላጠፋውም እየቀረቡ ሲመጡ እኔም ፍለጋ እንደመጡ ከሁኔታቸው እርግጠኛ ሆንኩ ወደ ላይ ቀና ብዬ ፈጣሪን ለመለመን ብፈልግም በሰው ነፍስ በሰው ደም የጎደፈው ማንነቴን አስቤ ጸሎትና ልመኔ የመጀመሪያውን ሰማይ የማይሻገር መስሎ ተሰማኝ ቢሆንም ጨንቆኛልና ፈጣሪ እንዲረዳኝ ለመንኩት ሮጬ እንደማላመልጥ ስለገባኝ ለመሮጥ አልሞከርኩም ከጀርባዬ ላይ ያጋደምኩትን መሳሪያ ወርጄ በማቀባበል በተጠንቀቅኩ ብዙ አመት ጫካ ኖሬያለሁ ጅቦች በባህሪያቸው መሬት ሳይጥሉ እንደማይበሉኝ አውቃለሁ ላለመውደቅ የቻልኩትን አደርጋለሁ በዚህ ማል የመሳሪያው ድምጽ ሰምቶ የሚደርስልኝ አላጣ ከኔ በቅርብ ርቀት ላይ እንደደረሱ ቆሙ አንደኛ ወጣለና ከሁሉ ፊት ቆመ ይቺ የኔዋ ትሆን እንዴ አልኩ ከፊት የቆመው ጅብ የሆነ ለየት ያለ ድምጽ ሲያወጣ ባንድ ላይ ነበሩ ስድስት ጅቦች በትንትን ብለው ከበቡኝ ሁለቱ ከጀርቤ ሁለቱ ከፊቴ አንዱ በስተግሬ አንዱ ደግሞ በስተቀኝ ሆነው ከኔ በተመሳሳይ ርቀት ላይ ቆሙ ይህን ተንኮላቸውን ስመለከት የሰው ጅብ እንደ ሰው ያስብ ይሆን እንዴ አልኩ ደንግጬ ለማመን በሚያስቸግር ሁኔታ ግራና ቀኝ ያሉት ከቆሙበት ሳይንቀሳቀሱ ከፊቴና ከጀርቤ ያሉት በተመሳሳይ ጊዜና ፍጥነት ወደኔ ሲወረወሩ እንኳን አልሞ ለመተኮስ ለማሰብ እንኳን ጊዜ አላገኘው በነፋስ ፍጥነት ታከውኝ ሲተላለፉ ተንገዳግጄ ቆሙ አስደንግጠው ሊጡልኝ ማሰባቸው ገባኝ ወዲያው በእነዚህኞቹ ክው ያሉን ቀልቤን ሳላረጋጋ በስተግራና በስተቀኝ ያሉት በተራቸው ወደኔ ተምዘገዘጉ በደመ ነፍስ ዝም ብዬ በስተቀኝ በኩል ወደ መጣው ፊቴና ዙሬ መተኮስ ጀመሩ ሁለቴ እንደተኮስኩ በስተግራ የነበረው ደርሶ ገፍትሮኝ አለፈ አይርቆ አወዳደ ወደኩ ተንደባለኩ መሳሪያም ከእጅ ወጣ ከመቀስፈት በወደኩበት ከበቡኝ ሁለቱ አልተጠጉኝም እሷ የትኛው እንደሆነሽ ባላውቅም አራቱ ዙሪያን ከበው ቁልቁል ሲመለከቱኝ ነፍስ ያዘኝ ተስፋ ቆረጥኩኝ መግደል ምድራዊ ታሪኬን መደምደም በመችልበት ቀጽበት በዛች ድክት ለሊት እስተንፋሴን መቋጨት ስችል እስከመሞት በስቃይ እንድኖር ስለፈለገሽ ነው መሰለኝ ሁለቱ ግራና ቀኝ እግሬን እያሰቃዩ ዘንጥለው ይዘው ሄዱ አንዱ ግራጅን ገንጥሎ እንደሄደ አንደኛው ግን ብዙም አጥብቆ ያልነከሰም ቀኝ እጅን ተወልኝ ራሴን ከመሳቴ ከሰኮንዶች በፊት ሁሉም ጅቦች ወደ መጡበት ሲመለሱ ቀኝ እጄን የተወልኝ ጅብ ተለይቶ በመቅረት ፊት ለፊት ቆሞ ሲመለከተኝ ትዝ ይለኛል ምናልባት እሷ ትሆናለች ከዛ በኋላ ከተማ መተው መንገድ የመሸባቸው ገበሬዎች አግኝተውኝ የሚፈሰው ደሜና አስረው ቤታቸው እንዳሳደሩኝና በአካባቢው ከነበረ ከአንድ የሀብታም ገበሬ የእህል መጋዘን ውስጥ እህል ጭን ለመጣ ያሹዝ ሹፌር ሁኔታውን ነገረው ይዞኝ እንዲመጣ አደረጉና ሆስፒታል አድርሶኝ እንደሄደ ወደ ራሴ ስመለስ ያገኘኋቸው ዶክተሮች ነገሩኝ ከዛን ጊዜ ጀምሮ ለነፍሱ ባደረ አንድ ደግ ሰው በተሰጠችኝ በዚች ነገር እንደ እየተንቀሳቀስኩ እድሜን በልመና አሳለፍኩ لمن يسانتي مكابل باتن كورش مغورس باتن مكامتشين ين مغافا باتن اتشن جين باتت هولين انديت هون نبرا لالوان داندي زاري مزيوتا لمدوبوتا إليه سلامنا اغنيا تشوكي كاني تاريخ كثماراتشو مرتاچو سمو لجوچه مرتاچو شبلو لفتاچو تكمتنو ني ناتي فتاچن بنبارطوال ين تاريخ ያጫወቱን ነገ በመንዘክረው ያባታችን 7ኛ ሙት አመት ወይንም ተስካር ላይ እናቴ ነይ ቢጦቹን ብቻ ለማብላት በመወሰኗ ከዛሬ ኳዚሞ ጀምረን እኔ እናቴ አዲስ አበባ ውስጥ በየቦታው የወደቁ የነይ ቢጦችን ወደ ቤት ይዘን እንድንመጣ ስላዘዘችን አቅማችን የፈቀደውን ያህል የነይ ቢጦች ወደ ሰፊው የመኖሪያችን ግቢ ስናመጣ ማል ሜክሲኮ አካባቢ ዊልቸር ላይ ተቀምጦ ሲለምኑ ያገኙዋቸው ሁለት እግርና አንድ እጅ የሌላቸው እድሜያቸው ወደ 80ዎቹ የሚጠጋ ጋሽ ፍልፍሉ ናቸው። እኔም እንግዲህ በራሴ አንደበት ለእናንተ አስተላልፌያለሁ። ፈጣሪን ታሪክ ለኛ መማማሪያውን ዘንድ እስኪ ነገሩን ያቆያቸው ይመስል እኔና ታናሽቴ ባባ ፍልፍሉ ታሪክ ልባችን እንዳዘነ እንባችን ከፊታችን ላይ ጠራርገን ከጣላውም ከምግቡም ግቢ ውስጥ ላሉት የኔ ቢጤዎች አባ ፍልፍሉን ጨምር ስናበላ ስናጠጣም ሽተን ወደ ቤት ገባን። ይቦነ ከሰዓታት በኋላ ከምሽቱ 5 ሰዓት ላይ ጣላ እየጠጡ በመሃል ተናላቸው አባባ ፍልፍሉ ትነታቸው የባሰ ሲር ሲሉ አጠገባቸው የነበረ ሌላ የኔ ቢጤ አረየሶ ያለ ሲልቹዋ እኔና አቴን ጨምሮ ቤት ውስጥ የነበርኑ ተሯሩጠን አጠገባቸው ስንደርስ አባባ ፍልፍሉ እንዲያሉ ጣሎ አይደለም ትን ያለኝ ልጆች እሷ ነች ያነቀችኝ አልተርፍም ልጆች አልተርፍም ያልኳችሁን አትርሱ ከኔ ታሪክ ከተማራችሁ መርጣችሁ ስሙ ልጆች መርጣችሁ እሺ በሉ አባቴን ከመሰማ እናቴን ሰምቻት ቢሆን ይሻል ነበር ያ የአባ ፍልፍሉ የመጨረሻ አስተንፋሳቸው ንግግር ነበር።